سويدين، روسيا، طالياننا كندا ሰራተኞችን ከኢትዮጵያ ለመቅጠር ጥያቄዎችን ማቅረባቸው ሲገለጽ 500 ሺህ ዜጎች ለሀገር ውስጥና ለውጭ ሀገራት ስራ ብቁ እንዲሆኑ ይደረጋልም ተብሏል። በቀጣይ 5 ዓመታት 500 ሺህ ዜጎችን ለሀገር ውስጥና ለውጭ ሀገራት ስራ ብቁ ለማድረግ እቅድ ተይዞ የተሰራ መሆኑን የስራና ክህሎት ሚኒስቴር አስታውቋል። የስራና ክህሎት ሚኒስቴር ዴኤታ አቶ አሰግድ ጌታቸው እንደገለጹት ሚኒስቴሩ በሀገር ውስጥና ከሀገር ውጭ ሰፊ የሥራ ዕድል ለመፍጠር አቅዶ እየሰራ ይገኛል። በቀጣይ 5 ዓመታትም 500 ሺህ ዜጎችን ለሀገር ውስጥና ለውጭ ሀገራት ስራ ብቁ ለማድረግ እቅድ ተይዞ እየተሰራ መሆኑን ያሳወቁት በቀጣይ 5 ዓመታት 500 ሺህ ዜጎችን በማሰልጠን ለሀገር ውስጥና ለውጭ ስራ ብቁ ለማድረግ እቅድ ተይዞ እየተሰራ ነው ያሉት ሚኒስቴሩ ስልጠና ወስደው ወደ ውጭ ሀገር የሥራ ስምሪት የተሰማሩ ዜጎች መኖራቸውንና ይህም የሚቀጥል መሆኑን ገልጸዋል። ለውጭ ሀገርና ለሀገር ውስጥ የሥራ ስምሪት በ10 ክልሎች ብቁ የሚሆኑ ሰልጣኞችን ለማሰልጠን 77 የስልጠና ማዕከላት ተከፍተዋል። ባለፉት 9 ወራት ወደ ተባበሩት አረብ ኤምሬትስ ኳታር ጆርዳንና ሌሎች ሀገሮች በድምሩ ከ59000 በላይ ሰራተኞች ተልከዋል ሲሉ ማብራርተዋል። በሀገር ውስጥ ስራም የቤት ሰራተኞች ሰልጥነው ወደ ስራ መግባት አለባቸው በሚል ወደ ግለሰብ ቤት ሲገቡ ውል ከመፈራረም ጀምሮ ዝርዝር መመሪያዎችን በማውጣት ለሀገር ውስጥ ሰራተኛ ትኩረት ተሰጥቶ እየተሰራ መሆኑን አቶ አሰግድ ገልጸዋል። ሀገሪቱ በርካታ የሰው ኃይል ያላት በመሆኑ በአግባቡ ጥቅም ላይ ማዋል ከተቻለ እድገትን ከማፋጠን አንጻር ትልቅ ውጤት ያመጣል ያሉት ሚኒስትሩ በስራ ፈላጊዎች ልክ ስራ መፍጠር ካልተቻለ ትልቅ ስጋት እንደሚፈጠር ገልጸዋል። በቀጣይ መዳረሻ ሀገራትን ለማብዛት ስራ እየተሰራ ሲሆን ሊባኖስ፣ ስዊድን፣ ሩሲያ፣ ጣሊያንና ካናዳ ጥያቄዎችን ማቅረባቸውን ተናግረዋል። ወደ ውጭ ሀገር የሚሰማሩ ሰራተኞችን ከማሰልጠን አንጻር ሁሉም ክልሎች ኃላፊነት እንዳለባቸው ማሳስበዋል። ፍልሰት በአግባቡ ከተመራ መልካም እድል ነው ያሉት ሚኒስትር ዴታው በሌሎች ሀገራት ያለውን ሰፊ ገበያ ኢትዮጵያ ተጠቃሚ እንድትሆን ምቹ እድሎችን መፍጠር ከተቻለም ትልቅ ጥቅም ይኖረዋል ብለዋል። ህገወጥ የሰዎች ዝውውርንም ለመቆጣጠር ትልቅ ጠቀሜታ እንዳለው ገልጸዋል። ውድ ቤተሰቦቻችን ለተመሳሳይ የቢዝነስ መረጃ ይህንን ቪዲዮ ይከታተሉ። ደስ የሚል ቀን ይሁንልን።